የተከበራችሁ በመላው አለም የምትገኙ የጊዮንቲዩ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰአቱ የመረረጥናቸውን ዜናዎች ከዚህ እንደሚከተለው አረእስቶቹን በማስቀደም እንጀምራለን ጋዜጠኛ ማእዛ ከ ከአንቶኒዮ ብሊንከን እጅ ሽልማቷን ተቀበለችው። ኢዜማ ከካቲታ ያውለስ ጀምሮ ያላግባብ ታስረውብኛል ያላቸውን ስድስት አባላቱን መንግስት በአስቸኳይ እንዲፈታ ጠየቀ በአዲስ አበባ የአድዋ ድል ባል ሲከበር ያልተገባ ተግባር በፈጸሙ የፖሊስ አባላት ላይ ህጋዊ እርምጃ ወስጃለሁ ሲል የጸጥታና ደህንነት የጋራ ግብር ኃይል አስታወቀም ኢትዮጵያና ሱዳን የድንበር ችግሮችን ለመፍታት የሚያደርጉትን ጥረት ለማፋጠን ተስማሙ የአንጋፋዊ ስነ ጽሁፍ መምህርና ሀያሲ ተባባሪ ፕሮፌሰር ዘሪውን አስፋው ስርአተ ተቀብር ተፈጸመ አሁን ዜናዎቹን በዝርዝር እንመለከታለን አብራችሁን ቆዩ ጋዜጠኛ ማእዛ መሀመድ ሽልማቷን ተቀበለች በዘንድሮ የዩናይትድ ስቴትስ ውጭ ጉዳይ ሚኒስቴር የአለም አቀፍ ጀግና ሴቶች ሽልማት ከተመረጡት መካከል አንዷ የሆነችው ጋዜጠኛ ማእዛ መሐመድ ሽልማቷን በዋይት ሀውስ ከአሜሪካ የውጭ ጉዳይ ሚኒስቴር አንቶኒዮ ብሊንከን እጅ ተቀብላለች ማእዛ ለሽልማቱ የተመረጠችው ራሷ ባቋቋመችው ና በምትመራው ሮሃ ሚዲያ በተባለው የዩትዩብ ማህበራዊ መገናኛ ዘዴ በድፍረት በምታሰራጫቸው መረጃዎች ና ለዚህም በከፈለችው መስዋዕትነት መሆኑ ተገልጿል ከተጠቀሱት ማእዛ ካጋራቻቸው መረጃዎች መካከልም በሰሜን የኢትዮጵያው ጦርነት ወቅት ከተደፈሩና ና ልዩ ልዩ ፆታዊ ጥቃቶች ከደረሰባቸው በርካታ ሴቶች ጋር ያካሄደቻቸው ቃለ ምልሶች እንዲሁም ከሶስት አመት በፊት ከዩኒቨርሲቲ ስለታገቱት ተማሪዎች ያዘጋጀችው ጥናታዊ ፊልም ይገኙበታል ከተጀመረ 17ተኛ አመቱን ያስቆጠረው የአሜሪካ አለም አቀፍ የጀግና ሴቶች ሽልማት በመላው አለም ከባድ አደጋዎችንና ፈተናዎችን ተቋቁመው ሰላም ፍትህ ሰብአዊ መብቶች የፆታ ኩልነት ና የሴቶች ተጠቃሚነት እንዲከበርና ና እንዲሰፍን ልዩ ጥንካሬ ጀግንነት ና የአመራር ጥበብን ላሳዩ ሴቶች የሚበረከት ሽልማት ነው እስካሁን ድረስም ከ8 ሀገራት በላይ የተገኙ ከ18 በላይ ጀግና ሴቶች እውቅና ተሰጥቷቸዋል በዚህ ዓመትም የሚኒስቴሩን ባለስልጣናት መስፈርቱን አሟልተዋል ላላቸው አስራ አንድ ጀግና ሴቶች ሽልማቱን አበርክተዋል። ኢዜማ ከየካቲት 22 ጀምሮ ያለአግባብ ታስረውብኛል ያላቸውን ስድስት አባላቱን መንግስት በአስቸኳይ እንዲፈታ ጠየቀ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ከየካቲት 22 ጀምሮ ያለአግባብ ታስረውብኛል ያላቸውን ስድስት አባላቱን መንግስት በአስቸኳይ እንዲፈታ መጠየቁን ዶችቬል ይዘግቧል ፓርቲው ታሰሩብኝ ካላቸው አባላቱ መካከል አምስቱ በደቡብ ክልል ምክር ቤት በጉራጌ ዞን የወልቂጤ ከተማ አካባቢን የወከሉ መሆናቸውንም ገልጿል ነው የተባለው ታሳሪዎቹ በህጉ መሰረት ለፍርድ ቤት እንዳልቀረቡ ፓርቲው የገለጠ ሲሆን የክልሉ ፍትህ ቢሮ በታሳሪዎቹ ላይ የደረሰኝ ወንጀል መመራ ወይም የክስ ሪፖርት የለም ማለቱን ዘገባው አመላክቷል ከጉራጌ ዞን የክልልና ጥያቄ ጋር በተያያዘ ባለፉት ሳምንታት የመንግስት ጸጥታ ሀይሎች በርካታ ሰዎችን እንዳሰሩ ሲዘግብ መቆየቱ አይዘነጋም በአዲስ አበባ የአድዋ ድል በአል ሲከበር ያልተገባ ተግባር በፈጸሙ የፖሊስ አባላት ላይ ህጋዊ እርምጃ መወሰዱ ተገለጸ በአዲስ አበባ የአድዋ ድል በአል ሲከበር ያልተገባ ተግባር በፈጸሙ የፖሊስ አባላት ላይ ህጋዊ እርምጃ መውሰዱን የጸጥታ ና ደህንነት የጋራ ግብር ኃይል አስታውቋል በአዲስ አበባ የአድዋ ድል በአል ሲከበር ያልተገባ ተግባር በፈጸሙ የፖሊስ አባላት ላይ ህጋዊ እርምጃ መወሰዱን ና ሌሎች የምርመራ ስራዎች በመከናወን ላይ እንደሚገኙም ግብር ኃይሉ አስታውቋል ለአፍሪካ ህብረት የመሪዎች ጉባኤ ና የአድዋ ድል በአል አካባበር በሰላም መጠናቀቅ የመዲናዋ ነዋሪዎች ለነበራቸው ጉል ድርሻም የደህንነት የጋራ ግብር ኃይሉ ምስጋናውን አቅርቧል ተገልጿል የአድዋ ድል ባል በተከበረበት ለት የመዲናዋን ሰላም ለማናጋት ውቀትና ብጥብጥ ለመፍጠር አቅደው ሲንቀሳቀሱ የነበሩት ስምንት መቶ ሰባ ስምንት ጠርጣሪዎችን በቁጥጥር ስር አውያለሁ ያለው ያለው ግብር ኃይሉ ከእነዚህ መካከል አምስት መቶ ሀምሳ ሰባቱ ከሌሎች ሀገሪቱ አካባቢዎች የመጡ መሆናቸው አረጋግጫለሁም ብሏል የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ና የጸጥታና ደህንነት ግብር ኃይሉ አባል ጌቱ አርጋው በከተማዋ ወቅታዊ የጸጥታ ሁኔታ ላይ በጉዳዩ ላይ በትላንትና ሁለት መግለጫ የሰጡ ሲሆን የአድዋ ድል ባል ሲከበር ያልተገባ ተግባር በፈጸሙ የፖሊስ አባላት ላይ ህጋዊ እርምጃ መወሰዱ ና ሌሎች የምርመራ ስራዎችን በመከናወን እንዳይ መሆናቸውን ጨምረው ገልጸዋል ኢትዮጵያ ና ሱዳን የድንበር ችግሮች ለመፍታት የሚደረገውን ጥረት ለማፋጠን ተስማሙ ለረጅም ጊዜ በድንበር ሲወዛገቡ የቆዩት ኢትዮጵያ ና ሱዳን የድንበር ችግራቸውን ለመፍታት ና ከዚህ በፊት የገቡትን ቃል ለማፋጠን መስማማታቸው ተገለጸ ጠቅላይ ሚኒስትር አብይ አህመድ ና የሱዳን ለዋላዊ ሽግግር ምክር ቤት ፕሬዚዳንት አብዱልፈታ አልቡርሃን የሁለቱን ሀገራት የድንበር ውዝግብ በፍጥነት ለመፍታት እሁድ ለት መምከራቸው ተነግሯል የተባበሩ መንግስታት ድርጅት ለአምስተኛ ጊዜ ባዘጋጀ የአለም ድህ ሀገራት ኮንፈረንስ ላይ በኳታር መዲና ዶሃ የተገናኙት የሁለቱ መሪዎች በይደር ያለውን የድንበር ውዝግብ በተለይም የድንበር ማካለል ስራ ለመፍታት መነጋገራቸው ማወቅ ተችሏል በሁለቱም ሀገራት በኩል ችግሩን ለመፍታት የማያቋርጥ ጥረት ማድረግ እንደሚገባ ና በፍጥነት መፈታት እንደሚያስፈልገው መስማማት ላይ ተደርሷል ሲልም የሱዳን ለዋላዊ ምክር ቤት ከመሪዎቹ ውይይት በኋላ አስታውቋል ይሁን እንጂ የድንበር ችግሩን በመመልኩ ለመፍታት ውይይት እንደተደረገ የተገለጸ ዝርዝር ጉዳይ የለም ጠቅላይ ሚኒስትር አብይ አህመድ ከአንድ ወር በፊት ወደ ሱዳን አቅንተው በነበረበት ወቅት ኢትዮጵያ ና ሱዳን የድንበር ችግሮችን በጋራ ተነጋግረው ይፈታሉ መባሉ ይታወሳል ጠቅላይ ሚኒስትሩ ወደ ስልጣን ከመጡ በኋላ በቀደሙ አስተዳደር የተደረሱ ምነቶችን በበተው አዲስ ውይይት እንዲጀመር በማድረጋቸው የድንበር ውዝግቡ የሁለቱ ሀገራት ዋነኛ ጉዳይ ሆኖ ቆይተዋል በተለይም ሱዳን ሰባ ኪሎ ሜትር ገደማ ዘልቃ በመግባት እና በርካታ የኢትዮጵያን ገበሬዎችን በማፈናቀል እንደተቆጣጠረችው የሚጠቀሰው የአልፋሽጋ ግዛት ትልቁ የይገባኛል ጥያቄ የሚቀርብበት ስፍራ መሆኑ ይታወቃል የአንጋፋው የስነ ጽሁፍ መምህርና ሀያሲ ተባባሪ ፕሮፌሰር ዘሪሁን አስፋው ስርአት ተቀብር ተፈጸመ የአንጋፋው የስነ ጽሁፍ መምህርና ሀያሲ ተባባሪ ፕሮፌሰር ዘሪሁን አስፋው ስርአት ተቀብር ትናንት በአዲስ አበባ መንበረ ጸባዎት ቅዱስ ስላሴ ካቴድራል ተፈጽመዋል ተባባሪ ፕሮፌሰር ዘሪሁን አስፋው በኢትዮጵያ የስነ ጽሁፍ እድገት ላይ ጉልህ አሻራ ኑረዋል ከ976 ዓመ ት ጀምሮ ህይወታቸው እስካለፈበት ጊዜ ድርስም በአዲስ አበባ ዩኒቨርሲቲ በመምህርነት በተማራማሪነትና ና በአማካሪነት ሰሩ ቆይተዋል በስነ ጽሁፍ ሀያሲነታቸው አንቱ ሳን ተባባሪ ፕሮፌሰር ዘሪሁን በዩኒቨርሲቲው የቋንቋና ስነ ጽሁፍ ትምህርት ክፍል ሀላፊ በመሆኑም አገልግለዋል ስነ ጽሁፍ ሰው የስነ ጽሁፍ መሰረታውያን ከበአሉ ግርማ እስከ ረታ ስነ ጽሁፋዊ ተህዝቦት እንዲሁም የልብ ወለድ ወዳጅ የተሰኙ ሶስት መጽሀፍትን ልንባብ አብክተዋል በተጨማሪ የሚያጭር ልብ ወለድ እንድፍና ተግባራዊነት ላይ የሚያተኩር መጽሐፍን ማጠናቀው ለህትመት በማሳናዳት ላይ ነበሩ በተለያዩ ጊዜ የቀረቧቸው የምርምር ስራዎች በውጭና በሀገር ውስጥ የምርምር መጽሄቶች ላይም ታትመውላቸዋል በ94 ዓመት በደሴ ከተማ የተወለዱ ተባባሪ ፕሮፌሰር ዘሪውን አስፋው የሁለት ደረጃ ትምህርታቸውን በደሴ ወይዘሮ ስን ትምህርት ቤት ተከታትለው በበዕደ ማርያም ትምህርት ቤት አጠናቀዋል በቀድሞ ቀዳሚ ስላሴ ዩኒቨርሲቲ ደግሞ የከፍተኛ ትምህርታቸውን ተከታትለዋል በዩኒቨርሲቲ ትምህርታቸው ላይ እንዳሉም ዩኒቨርሲቲው በሚሰጠው አገልግሎት በኤርትራ ከረን ለአንድ አመት እንዳስተማሩ ና በእድገት በብረት ዘመቻ በአዶ አካባቢ ዘምተው የህብረተሰብ አገልግሎት መስጠታቸውን በህይወት ታሪካቸው መዘገቡን ይዚ ያዘግበዋል የዩኒቨርሲቲ ትምህርታቸው እንዳጠናቀቁ መጀመሪያ በአለማያ ኮሌጅ ቀጥሎም በአዲስ አበባ ዩኒቨርሲቲ ለአርባ ሁለት አመታት በምርምር በማስተማርና ና በማማከል አገልግሎት ላይ ቆይተዋል በስራ ዘመናቸው የተለያዩ ሽልማቶችን የተቀዳጁት ተባባሪ ፕሮፌሰር ዘሪውን አስፋው የአንድ ሴት ልጅ ና የሶስት ወንድ ልጆች አባት ነበሩ የተወደዳችሁ አድማጮቻችን አሁን ደግሞ ጋዜጠኛ ጌታቸው ሽፈራው በትናንትና ሁለት የጸጥታና የደህንነት የጋራ ግብር ኃይል ያወጣውን መግለጫ አስመልክቶ በማህበራዊ ትስር ገጹ ያሰፈረውን ጽሁፍ እንደሚከተለው በድምጽ እናጋራችኋለን አብራችሁን ቆዩ በዚህ ደረጃ ወንጀል ተቋማዊ ሆኗል በትናንትናው የጸጥታ ግብር ኃይል መግለጫ መንግስት ራሱ ወንጀልን ተቋማዊ እንዳደረገው በይፋ ነግሮናል ይህን ያልኩበት ምክንያቶች እንደሚከተሉ አስረዳሉ አንድ ከተለያዩ ክልሎች የመጡ ናቸው ወንጀሉን የፈጸሙት የሚል ሰበብ የሰጡበት መግለጫ እጅግ አደገኛ ነው በየክልሉ በዚህ መልክ ነው ዜጎችን ባይተዋል አድርገው ሲያፈናቅሉ የኖሩት ወንጀል ሰሩ ብለው ያሰሯቸውን ንጹሀን ማንነት የሰጧቸው መጤ ነው ያደረጓቸው ይህ ፈርጆ የማጥቃት ወንጀል አዲስ አበባ ላይ ደርሷል መንግስት ጉዳዩን بيفا فانا ዜጎች የትም ተዘዋውሮ ይሰራሉ የሚል መብት ህገ መንግስቱ ላይ አለ ተዘዋውሮ የመስራት መብቱን ተጠቅሞ እየሰራ ወንጀል ቢሰራ እንኳን የሚጠየቀው እንደ ዜጋ እንጂ እንደሆነ ክልል ሰው አይደለም ዛሬ አጉልቶ የነገሩን ወንጀል ሰሩ ብለው በሀሳት ያሰሯቸው ዜጎች የከተማና የሌላ አካባቢ ብለው ነው በወንጀሉ ሳይሆን መጡበት በተባለው ተመደቡ ተዘዋውሮ የመስራት መብት አደጋ ውስጥ ገብቶ ከክልል የመጡ ተብለው በሀሰት መታሰራቸው ሳይቀር ተቀጥላ ተሰጣቸው አደገኛው ግን ሊሰጡት የፈለጉት ትርጉም ነው ካሁን በኋላም ከክልል የሚመጡት ወንጀል እንደሚሰሩ ተደርገው እንዲፈረጁ ነው ወንጀልን መከላከል ስም ቀሪውን ማፈናቀል ነው ካሁን ቀደም ተጀምሯል መንግስት እንዳመፀኛ በህዝብ ላይ መንገድ ሲዘጋ ነው የከረመውን ነው ሶስት አዲስ አበባ የኢትዮጵያ ከተማ ነች ሆኖም ግን በሰበብ ያሰሯቸውን ንጹሀን ከክልል የመጡና የከተማው ነዋሪ ብለው ከፍሏቸዋል አዲስ አበባ ከመላ ኢትዮጵያ የመጣን የሚኖርባት እንደ ውጭ ሀገር ዜጋ የክልል ተወላጅ ብለው ፈርጀው አዲስ አበባ መነጠላቸው ነው ከኦሮሚያ የመጣ ከሌላ ክልል መጣ አይባልም ከአሁኑ አዲስ አበባን የግላቸው አድርገው ሌላው እንደ ውጭ ሀገር ዜጋ ተደርጎ ተቆጥሯል አራት ታሰሩ የተባሉት መካከል የአጤ ምኒሊክ ና የቴጌጣይቱ ምስል ስልካቸው ላይ የተገኘ በአሉ ሲከበር ህዝቡን ያልደበደቡ ፖሊሶች ጭምር ይገኙበታል ንጹሀንን ማሰቃየት እንደ ህጋዊ ስራ ተቆጥሮ ታሪክን ማክበር ንጹሀንን አለመደብደብ ወንጀል ሆኗል የከተማና የክልል ብለው የከፈሉት ለአዲስ አበባ ዝነው አይደለም መከራዊ ባሰው አዲስ አበባ ላይ ነው ይህ ሁሉ ፍረጃም አዲስ አበባንም ነጥሎ ለማጥቃት ጀምር ነው ከኦሮሚያ በግፍያ መጡ ቀሪው ኢትዮጵያውያንን እያፈናቀሉ እያሳቀቁ የወነጀሉ ዴሞግራፊ መቀየር ነው ይህ ለአዲስ አበባ የዘር ማጥፋት ወንጀል ጅማሮ ነው የዘር ማጽዳትና ዘር ማጥፋትን ወንጀል ነው ህጋዊ አድርገው በሪፖርት በትናንትናው መግለጫቸው ያቀረቡልን ሲል ጋዜጠኛ ጌታቸው ፈራው በመግለጫው ላይ የራሱን ትዝብት እንዲህ አስፍረዋል ቹና የተከበራችሁ የጊዮን ቲዩብ ጊዮን መጽሄት አድማጮቻችን ለሰአቱ የመራር ጥንዳችሁ ዜናዎች እነኝን ይመስሉ ነበር ስለተከታተላችሁን አመሰገን ሰላም በያላችሁበት